ሰላም ተመልካቾች እንዴት ናችሁ? እንዴት ቆያችሁ? እኔ ደህና ነኝ። እስካሁን የለቀቁላችሁ ቪዲዮዎች እንደተጠቀማችሁ ተስፋ አደርጋለሁ። ያው ለእናንተ ይጠቅማችኋል፣ ያዝናናችኋል፣ ሞቲቬት ያደርጋችኋል ማለትም ያበረታታችኋል ብዬ ያሰብኩትን ቪዲዮዎች እየለቀቁኝ አፕሎድ እያደረኩኝ ያለሁት ኮሜንት ላይ ብትጽፉና ያላችሁን አስተያየት ብትሰውቁኝ ደስ ይለኛል። ዛሬ እንግዲህ አንድ ቪዲዮን ይዤላችሁ የመጣሁት በሀገራችን በጣም ተወዳጅ የሆነ አንድ የቲቪ ሾው አለ። እሱም ደግሞ ኢቢኤስ ላይ የምናውቀው የሰይፉ ኦን ኢቢኤስ ቲቪ ሾው ነው። ስለዚህ ከሱ ላይ አንድ ፈታ ያደርጓችሁ የሚችሉ አንዳንድ ቪዲዮዎችን ቀንጨብ አድርጌ አቅርቤላችኋለሁ። እንደሚያዝናናችሁ ተስፋ አደርጋለሁ። ሰብስክራይብ በማድረግ ይሄንን ቻናል ደግፉ፣ አበረታቱኝ። ይበልጥ አሪፍ ነገሮችን እንድለቅ ማለት ነው እንድደርሳችሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ሆኑ፣ አብራችሁን ቆዩ። መልካም ጊዜ። እንዴት ሰራህ አንተ? አንድ ልጅ ቢዚ ነህ አንተ፣ በሬዲዮም በቲቪም ቢዚ ነህ። እንዴት ሰራህ አንድ ልጅ አንተ? እኔ ስሄድ ሰይፍሻ ነበር፣ አሁን ስመጣ አባባ ማን ነው ጋሽ ሰይፉ ሆነ ያንተ። እንዴት ነው? ስለዚህ አሰራሩ እንዳንተ ሆኖ ነው የምትለኝ? ያው እንግዲህ ስክሪፕት አይም አንዳንድ አይዲያ ትጽፍና አልመጣ ሲል ትተኛለህ እኮ። ትተኛለህ እና አልመጣ ሲል ትገላበጥና ኤፍቢኤስ ስልና ኤፍቢኤስ እንተኛበት ትላለች። ስለዚህ ኤፍቢኤስ እና ሶስተኛው ልጅ እኩል መጡ ነው የምትለው? እኩል መጡ። ሶስተኛዋ ልጅ እኩል መጡ። ኤፍቢኤስ እስከ ስንት ነው የሚሄደው? እንግዲህ እስካስቆሙን ድረስ ኤፍቢኤስ እስካስቆሙን ድረስ እንቀጥላለን። አይ ጥሩ ነው። ኤፍቢኤስ አልቋል፣ በድርሰት ደረጃ አልቋል። በቅርብ ጊዜ ማንኛውም ገንዘብ ያለው ሰው ያየዋል። እያየው ነበር። ፍሬሽማን በጣም ደስ ብሎኛል። ሴፍሻል አንተም ኮንግራ ብያለሁ። አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ደስ ይላል። አንተ የደረስክበት ደረጃ ለመድረስ ትደርሳለህ። ተኛ ብቻ ማን ነው? በጣም ይገርምሽ ማሳደጉ ከባድ ነው። የኔ ጓደኛ አሁን ልክ እንዳንቺ ተከታትሎ ነው የወለደው ማለት ነው። እና ልክ አንደኛውን አለ አባብዬ አስተኝቼው በቃ ሁለተኛውንም ላስተኛ እንትን ስል ይሄኛው ይነቃል አለ። ይሄኛው ሲነቃ ይሄኛው ይተኛል አለ። ይሄኛው ሲተኛ ይሄኛው ይነቃል። እና በቃ እሱ ሐሳቡ መሰለሽ ሁለቱንም አስተኝቶ ለመተኛት ነው። በኋላ ላይ ቁጭ ብዬ እነዚህ ሰዎች ይደዋወላሉ። ካራክተሯ ዋሌት ትባላለች። እሺ ዋሌት ትባላለች። በጣም ትወዳለች። አዎ ያው ግልጽ ነው። እሺ ሌባ ካራክተር ነች። ግን ሌባ የሆነችበት ምክንያት የመጣችበት የቤተሰቧ ተጽዕኖ ነው ያን ነገር የፈጠረባት። ሌብነቷ ደግሞ ለራሷም ሳይሆን ይሄ አሁን ያጣነው ነገር አለ አይደለ? መተሳሰብ። እኔ ላንተ ምንድነው መስዋዕት የምከፍለው፣ አንተ ለኔ ምንድነው መስዋዕት፣ የድረስ ነው መስዋዕት የምንከፍለው። ስለዚህ አሁን ያጣነውን ፍቅር አሳይተናል ብለን እናስባለን። ዋሌትን እስኪ ዋሌት በጣም ስሙ ራሱ ያስቃል አይደል? የድሮ ልጅ ሌላ ስም አላት በርግጥ። ዋሌትና በቃ እንወዳደር እንዴ? እስኪ እንወዳደር። ስካር ድንገት መስከር ይከብዳል። ያው እስኪ ያዥ እስኪ በውሃ እስኪ አሁን ይሄ እንትን ነው አሉ መጠጥ። ለምንድን ነው ሰካራሞች ግን የሚሉት? እኔ አይገባኝም። እሱ እንዳለ ሆኖ ዝም ብዬ አሰብኩ። እስኪ ቆይ ዝም ብለን እኔና አንቺ ሰርግ ቆይተን የመጣ ነው፣ ባልና ሚስቶች ነን፣ ሰክረን ነው ቤት የምንገባው አሉ። እስኪ እንሞክረው። እስኪ ነይ አጠገቤ። አንቺም ድፈሪ፣ አይዞሽ። ወይኔ ተጠጣኩ እንጂ እስቲ ቁጭ በይ። ልትደፋ ነው እንዴ? ቁጭ። ወይ ዞረብሽ እንዴ? ትንሽ ጠጅ ዘመንጣት ነበር። መደምደሚያ
ነበረ አንቺ እኮ ነሽ እንውጣ ልሻውን እዚህ ደህና ነገር ያለ ይመስል አንተ ነህ አንተ ምን አይነት ቅሌታም ነህ ምን አለው የገዛ ያክስቴ ልጅ ላይ ተጎትተህ እኮ ነው የወጣው ተጎትተህ አዋረድከኝ እንዴ ለመስልሽ የእናንተ ቤተሰብ ከኋላ ትመሳሰላላችሁ ልክ አንቺ መስለሽኝ ልክ ሄጄ እኮ ነው ጀርባ ላይ የኔ ቆንጆ ስል አንቺ አይደለሽም እኔ ግን እምልሽ ብልከሰከስስ እናንተ ቤተሰብ ውስጥ ነው የተልከሰከሰው እኔ እኮ ከአንዴም ሁለቴ ከአዳራሽ ስትወጣ አይቻለሁ እኔ ክትፎ ልታስጨምር ነበር የመሰለኝ አንተ ግን ሚስት ልጨምር ነበር አቅም እንዳለኝ ባቅም ባንቺ ላይ ሰው አልደረብም ይሄን ማወቅ አለብሽ የኔ ፍቅር ደከመሽ እንዴ ያኔ ፍቅር ስትል ምን እንዳማረኝ ታውቃለህ አማረሽ ምን አማረሽ ቀይ ወንድ ቀይ ወጥ ነው ያልኩህ እባክህን ቀይ ወጥ የያዘ ቀይ ወንድ ማለትሽ ነው አንቺም እኮ ግን እንደ ባልና ሚስት ከአንድ ባህር ይቀዳል እንደሚባለው እኮ አንቺም እኮ ቅብዝብዝ ነሽ እኔ ቆይ ብቁ አይደለሁም ላንቺ አንድ ነገር ልናገርሽ ቀይ ወጥ አማረኝ ብለሻል ገብቼ ኩሽና ቀይ ወጥ ከምሰራ የትኛው ይሻላል በቃ